ተማሪዎች እንዴት ናችሁ? እንግዲህ አንድ ሐሳብ እኔ ቀጥ ያለ መስመር ሲኖር 180 ዲግሪ ይሆናል ብለን ነበር። ያው እንግዲህ ባለፈው ቪዲዮ እንዳየነው አንድ ሙሉ ክብ 360 ዲግሪ ካለው ይሄ መስመር ልክ እንደ ግማሽ ክብ ይሆንና 360 ሲካፈል ለ280 እንደመሆኑ መጠን የዚህ ቀጥ ያለ መስመር አንግል 180 ዲግሪ ነው እንላለን። እና አሁን ይህ 180 ዲግሪ የሆነው አንግል ይሄ ሁሉ ማለቴ ነው በሌላ መስመር እንደዚህ ተከፈለ እና ይሄ 40 ዲግሪ ነው ተባለን። እና እዚህ በቀይ የተሰመረው አንግል ስንት ነው ብለን ብንጠየቅ ምንድነው እናደርገው? እንግዲህ ሁለቱ አንግሎች ይሄ ያልታወቀ አንግልና ይሄ 40 ዲግሪ የሆነው አንግል አንድ ላይ ቢደመሩ 180 እንደሚሆኑ እናቃለን። ምክንያቱም ሁለቱ አንድ ላይ ያንድ ዝርግ መስመር አንግል ይሆናሉ ማለት ነው። ስለዚህ ጥያቄ ምልክት ሲደመር 40 ዲግሪ እኩል ይሆናል 180 ዲግሪ። ያው ጥያቄ ምልክት ያልኩት ያልታወቀው አንግል ነው። 180 ሲቀነስ 40 አድርጌ 140 ዲግሪ መሆኑን ማወቅ እችላለሁ። ስለዚህ ይሄ 140 ዲግሪ ነው ማለት ነው። ስለዚህ ሁለት አንግሎች ወይም ደግሞ ከዛም በላይ አንግሎች አንድ ላይ ሆነው ቀጥ ያለ መስመርን ሲፈጥሩ ማለትም ድምራቸው 180 ዲግሪ ሲሆን supplementary angles እንላቸዋለን። ይህ በአማርኛ 6ኛ ክፍል እንደተማራችሁት ዝርግ አሟይ እንደማለት ነው። እነዚህ አንግሎች ማለትም 140ና 40 ዝርግ አሟይ አንግሎች ናቸው ወይም ደግሞ በእንግሊዘኛ supplementary angles ይባላሉ። እንግዲህ ዝርግ አሟይ ስንለው በአማርኛ ያስታውቃል አይደል ምን ማለት እንደሆነ? ሆነ ዝርግ መሆኑ ያው የዚህ አንግል ይሄ ቡርቅቅ ያለ ዝርግ ያለ አንግል እንደማለት ነው። ይሄ ቀጥ ያለ መስመር ምክንያቱም እንደዚህ አይነት አንግል ቢሆን ያው አነስ ያለ አንግል ይሆናል፣ ከዛ እንደዚህ ያለ ሰፋ ያለ አንግል ይሆናል፣ ከዛ እንደዚህ ደግሞ የበለጠ እንደዚህ ደግሞ ቢሆን የበለጠ ሰፋ ያለ አንግል ይሆናል፣ ከዛ መጨረሻ ላይ ቀጥ ያለ መስመር እንደዚህ ሲሆን ያው ወደ ዝርግነት ተቀየረ ማለት ነው። ስለዚህ ዝርግ ሲሆን እንደመሆኑ መጠን የአንድ ላይ የዝርግ አንግል ማለት ነው። የዝርግ አንግል ስንል ያው ቀጥ ያለ መስመር እንደማለት ነው። የቀጥ ያለ መስመር አንግል እንደማለት ነው። እሱም 180 ዲግሪ ነው። ስለዚህ ዝርጋማይ ማለታቸው ምን ማለት ነው? እነዚህ አንዱ 140 ሆኖ እንግዲህ ዝርግ መሆን አልቻለም፣ 180 ላይ መሆን አልቻለም። ስለዚህ አሟይ ያስፈልጋል። 180 ለመድረስ የሚያሟላው ደግሞ ይሄ 40 ዲግሪ የሆነው ነው። ስለዚህ የ140 ዲግሪ አሟይ ስንት ነው? 40 ዲግሪ ነው። ስለዚህ እነዚህ ዝርግ አሟይ አንግሎች ይባላሉ ወይም supplementary angles። ይህ supplementary የሚለው ቃል እንግዲህ አሁን ለምሳሌ ያው ባልተ ከሂሳብ ጋር በሌለ የባልተገናኘ ነገር ጋር አብናገናኘው ለምሳሌ አንድ ህፃን ጨቅላ ገና እንደተወለደ የእናት ጡት ወተት የማይበቃው ከሆነ supplement ይደረግ ይባላል። በዱቄት ወተት እየተበጠበጠ ሊሰጠው ይችላል። እና ይሄ ምንድነው? supplementary ምግብ ነው። ምክንያቱም አሟይ ምግብ ነው የእናት ወተት ስላልበቃው ማለት ነው። ስለዚህ supplementary የሚለው የእንግሊዘኛ ቃል ራሱ አሟይ እንደማለት ነው። ስለዚህ አሁን ለምሳሌ እንደዚህ ሌላ አይነት ምሳሌ ብሰጣችሁ እና ይሄ 90 ዲግሪ ነው ብላችሁ የዚህ አንግል አሟይ ዝርግ አሟይ ስንት ነው? 90 ዲግሪ ነው። እሱም 90 ዲግሪ ነው። ምክንያቱም የ90ውን አሟልቶ ወደ 180 የሚቀይረው አሟይ አንግል 90 ነው። ምክንያቱም ሁለቱ አንድ ላይ ተደምረው 180 ዲግሪ ስለሚመጡ ማለት ነው። እንግዲህ ይሄንን ከገባችሁ እንደገባችሁም ተስፋ አደርጋለሁ። በዚህ ጥያቄ በዚህ ሐሳብ ላይ የተመሰረተ ሌላ ጥያቄ ማየት እንችላለን። ይህ ጥያቄ ደግሞ እንግዲህ ሁለት ፓራሌል የሆኑ መስመሮች እንዳሉ ነው የሚያሳየን። ከዛ ደግሞ እንደዚህ የተላለፉ ሁለት ሌሎች መስመሮች እንዳሉ ነው የሚያሳየን። እዚህ ጋር ቀስ ተላደርግበት እና የተለያዩ አንግሎች ተሰጥተውናል።
ይሄ አንግል ተሰጥቶናል ይሄ አንግል ተሰጥቶናል ይሄ አንግል ተሰጥቶናል እና ይሄንን የዚህን አንግል ልኬት ነው እንድንፈልግ የተጠየቅ ነው እና ያው በአይናችን ገና አየት እንዳደረግነው የተለያየ ነገሮች ሊመጡልን ይገባል ለምሳሌ እዚች ጋር አንድ ትራያንግል ወይም ጎነ 3 አለች እና እንደምናቀው የጎነ 3ቶች ውስጣዊ አንግል እነዚህ አንግሎች ማለት ነው እነዚህ 3ቱ አንግሎች ሲደመሩ 180 መምጣት እንዳለባቸው ከዚህ በፊት ተምረን ነበር በተመሳሳይ መልኩ ደግሞ እዚህ ጋር ሌላ ጎነ 3 ወይም ትራያንግል ይገኛል እና የዚህም አንግሎች ቢደመሩ 180 መምጣት እንዳለባቸው እናውቃለን ስለዚህ ደግሞ ከዚህ በላይ ደግሞ ሌሎችንም ሐሳቦች ተምረን ነበር ለምሳሌ እዚህ ይሄኛው 121 ዲግሪ ከሆነ እና ይሄ ደግሞ ቀጥ ያለ መስመር ከሆነ ይህ አንግልና እዚች ጋር ያለችው ትራያንግል ውስጥ የምትገኘው ልክ እዚች ጋር ያለችው አንግል አንድ ላይ ቢደመሩ 180 ዲግሪ እንደሚሆኑ ተመረን ነበር አሁን በተማርነው መሰረት ማለት ነው እዚች ጋር ምክንያቱም እነዚህ አንግሎች እነዚህ አንግሎች supplementary አንግሎች ወይም ደግሞ ዝርጋ አሟይ ያልን የጠራናቸው አንግሎች ናቸው ምክንያቱም ይሄ 121 የሚለው አንግል ከሆነ አንግል ጋር ሲደመር 180 ይሆናል ስለዚህ የዝርግ አንግል ወይም ደግሞ የቀጥ ያለ መስመር አንግል ድምር 180 ስለሚሆን እሱን ለማሟላት የሚያስፈልገው አንግል ዝርጋማይ ወይም ደግሞ supplementary አንግል ይባላል ስለዚህ የዚችን አንግል ዋጋ ለማወቅ እቺኛዋን ማለት ነው የዚችን አንግል ዋጋ ለማወቅ ምን እናደርጋለን ወይም እንደዚህ ላድርጋት ልክ ከዚህ ጋር ልክ እንድትል የዚችን አንግል ዋጋ ለማወቅ ምን እናደርጋለን እቺን ማለት ነው 121 ያው የተሰጠን ዲግሪ ነው 121 ዲግሪ ሲደመር የሆነች ያልታወቀች ዲግሪ እኩል ይሆናል 180 አይደለ እና እቺ ያልታወቀች በቀይል አድርጋት እቺ ያልታወቀች አንግል እሷን የሷን ልኬት ለማግኘት 180 ዲግሪ ሲቀነስ 121 ዲግሪ ማለትን ማድረግ እንችላለን 180 ሲቀነስ 120 ቢሆን ኖሮ 60 ይሆን ነበር ግን እዚህ ጭቃጭ 121 ናት ስለዚህ 59 ዲግሪ ነው ዋጋዋ ማለት ነው 59 ዲግሪ ስለዚህ የዚችን ልኬት አወቅን 59 ዲግሪ ነው ከዛስ የሚቀጥለው እርምጃችን ምንድነው የሚሆነው እቺ ትራያንግል እንደሆነች እናውቃለን ስለዚህ እቺ ትራያንግል ከሆነችና የሁለቱን ልኬት ካወቀን የሶስተኛዋን አንግል ልኬት ማወቅ እንችላለን ምክንያቱም እነዚህ ሁሉ ተደምረው 180 ዲግሪ መሆን እንዳለባቸው ስለምናውቅ ማለት ነው ስለዚህ እቺኛዋን ለማወቅ እንሷን ወይም በብርቱካናማ ቀለም ላድርጋት እቺኛዋን ለማወቅ ምንድነው የምናደርገው እሷ ራሷ ሲደመር 29 ዲግሪ ሲደመር 59 ዲግሪ እኩል ይሆናል 59 ዲግሪ ማለት ነው እኩል ይሆናል 180 ዲግሪ ምክንያቱም እቺ ያልታወቀች እሷ 29 ዲግሪ ይሄ እና 59 ዲግሪ ይሄ አንድ ላይ ተደምረው 180 ዲግሪ መሆናቸውን አይተን ነበር እዚህ ጋር የዲግሪ ምልክታቸውን ላስቀምጥላችሁ እዚህ ጋር የዲግሪ ምልክት እሺ ስለዚህ ይሄንን ያልታወቀ አንግል ልኬት ለማወቅ ምንድነው የምናደርገው 29 ሲደመር 59 እናደርጋለን እንግዲህ 59 ሲደመር 30 ስንት ነበር የሚሆነው 59 ሲደመር 30 89 ይሆናል ስለዚህ 88 ነው የሚሆነው ማለት ነው አንድ ላይ ቢደመሩ ስለዚህ ሲደመር 88 እኩል ይሆናል 180 ዲግሪ ስለዚህ እቺ ጥያቄ ምልክት ምንድናት ማለት ነው ዋጋዋ 180 ሲቀነስ 88 እንደማለት ናት ስለዚህ 180 ዲግሪ 80 ቢቀነስበት ኖሮ 100 ይሆን ነበር ከዛ ከ100 ላይ 8 ስንቀነስ 92 ይመጣል 92 ዲግሪ ናት ማለት ነው ስለዚህ የዚችን አንግል ልኬት አወቀን 92 ዲግሪ ነው አሁን በመቀጠል እንግዲህ እነዚህ የተቆራረጡ መስመሮች ናቸው አይደለ እነዚህ ሁለት መስመሮች እና እንደዚህ እንደ x በመሰለ ሁኔታ እንደዚህ ሲቆራረጡ ይሄኛውና ይሄኛው
አንግል እኩል እንደሆኑ ተንመረን ነበር። እነዚህ ኦፖዚት አንግሎች ወይም ደግሞ ቨርቲካል አንግሎች ይባላሉ። ለምን ይሄና ይሄ እኩል ናቸው? እንደገና ያው በስድስተኛ ክፍል መጻፋቸው ላይ ጀርባ ጀርባ አንግሎች ናቸው ተብለን ተመረን ነበር። ስለዚህ ይሄ 92 ዲግሪ ከሆነ ይሄኛውም የግድ 92 ዲግሪ መሆን ነው ይገባዋል። ስለዚህ ይሄ 92 ዲግሪ ነው ማለት ነው። አሁን ወደ ሁለተኛው ትራያንግል ወይም ጎነ 3 እየመጣን ነው። ይሄኛው አንግል ሲደመር ይሄኛው አንግል ሲደመር ይሄኛው አንግል የግድ 180 ዲግሪ መምጣት ይኖርበታል። ይሄኛው አንግል እና ይሄኛው አንግል ተደምረው ከዛ ከ180 ላይ ይሄንን ቀንሰን የዚህን ዋጋ ማግኘት እንችል ነበር። ግን ልብ ብላችሁ ከሆነ ይሄንን ስሌት የግድ መስራት የለብንም። ምክንያቱም ይህ ጎነ 3 እና ይህ ጎነ 3 አንግላቸው ተመሳሳይ ነው። አንዱ 29 ሲኖረው ይሄም 29 ነው። ከዛ 92 አለው ይሄም 92 አለው። ስለዚህ የግድ ሶስተኛው አንግል 59 መሆን አለበት። ምክንያቱም ቀድምን ባሰላነው መሰረት 180 ላይ እነዚህ ሲቀነሱ ይሄ መምጣት ይኖርበታል። ለምን ድምራቸው እኩል ነው የአንግሎቹ። ስለዚህ ይሄ 92 ከሆነ ይሄ 29 ከሆነ ልክ እንደዚህ ማለት ነው። የሚቀረው አንግል 59 ነው ማለት ነው። ስለዚህ ይሄኛውን 59 ብለን ልንጠራው እንችላለን። ያው ከ180 ላይ እየቀነስን ማግኘት እንችል ነበር፣ ግን ነገሮችን ለማቃለል ሲባል ነው። ይህ እንግዲህ አንግል 59 ከሆነ ይህና ይሄ ይሄና ይሄ መስመር እንደዚህ ስለተቆራረጡ ይሄና ይሄ ጀርባ ጀርብ ያልኳችሁ ቅድም ወይም ደግሞ ቨርቲካል አንግሎች ወይም ደግሞ ኦፖዚት አንግሎች እዚህ በተቃራኒ ሁኔታ የተገናኙ አንግሎች ስለሆኑ እኩል ይሆናሉ። ስለዚህ የኤክስን ዋጋ መጨረሻ ላይ አገኘን ማለት ነው። የኤክስ ዋጋ 59 ዲግሪ ነው ማለት ነው። ስለዚህ እዚች ጋር በትልቁ ኤክስ እኩል ይሆናል 59 ዲግሪ ብለን መመለስ እንችላለን ማለት ነው።